የእግዚአብሔር የአምላካችን ስም የተባረከ ይሁን ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እንላችኋለሁ እንደገና እንደምን አላችሁ እግዚአብሔር ኃጢአታችንን ይቅር ያለን መንፈስ ቅዱስ ደግሞ የሰጠን ህይወታችንን ያዳነ ስማችንን በህይወት መዝገብ የጻፈ ታላቁ አምላካችን የተባረከ ይሁን አሜን እግዚአብሔር ይመስገን እንደተለመደው ወደ ትምህርታችን እንሄዳለን በዚህ ምሽት ሁሉ ጊዜ አንደኛ ቆሮንቶስ መጽሐፍን ነው እናጠናው ጠጋ ብለን ረጋ ብለን የእግዚአብሔርን ቃል እያወጣን መደብ እናጠናለን የእግዚአብሔር ስም ብሩክ ይሁን አንደኛ ቆሮንቶስን እናውጣና ዛሬ የምንመለከተው ከቁጥር 17 ጀምሮ ባለፈው ሳምንት አስተውሱ እንደሆነ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር አራት ጀምረን እስከ ቁጥር 16 መጨረሻ ድረስ አይተናል እስከ ቁጥር 17 ብለን ግን እስከ ቁጥር 16 ድረስ አይተነዋል ዛሬ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 17 ጀምረን እስከ ቁጥር 31 ድረስ ለማየት እንሞክራለን ከቻልን ካልቻልን ግን እስከ ቁጥር 28 ድረስ እናየዋለን አንድ ጊዜ እናንብበው አዲሱ መደበኛ ትርጉም ነው ማነበው አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 17 ጀምሮ እናነባለን እስከ ቁጥር 25 ድረስ ያለውን አነባለሁ እንደዚህ ይላል አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 17 ጀምሮ ክርስቶስ የላከኝ ወንጌልን እንድሰብክ እንጂ እንዳጠምቅ አይደለም የክርስቶስ መስቀል ከንቱ እንዳይሆን በሰዎች የንግግር ጥበብ አልሰብክም የመስቀሉ ቃል ለሚጠፉት ሞኝነት ለኛ ለምንድነው ግን የእግዚአብሔር ኃይል ነው እንዲህ ተብሎ ተጽፏልና የጠበኞችን ጥበብ አጠፋለሁ የአዋቂዎችን እውቀት ከንቱ አደርጋለሁ ቁጥር 20 ጠቢብ የት አለ ሊቅስ የት አለ የዘመኑ ፈላስፋ የት አለ እግዚአብሔር የዓለምን ጥበብ ሞኝነት አላደረገምን ከእግዚአብሔር ጥበብ የተነሳ ዓለም በገዛ ጥበቧ እግዚአብሔርን ማወቅ ስለተሳናት በስብከት ሞኝነት የሚያምኑትን ያድን ዘንድ የእግዚአብሔር በጎ ፈቃድ ሆኗል መቼም አይሁድ ታምራዊ ምልክትን ይፈልጋሉ የግሪክ ሰዎችን ጥበብን ይሻሉ እኛ ግን የተሰቀለው ክርስቶስን እንሰብካለን ይህም ለአይሁድ መሰናክል ለአሕዛብ ደግሞ ሞኝነት ነው ቁጥር 24 እግዚአብሔር ለጠራቸው ግን አይሁድም ሆኑ ግሪኮች ክርስቶስ የእግዚአብሔር ኃይል የእግዚአብሔር ጥበብ ነው ምክንያቱም በሰው ከሰው ጥበብ ይልቅ የእግዚአብሔር ሞኝነት ይጠበባል ከሰው ብርታት ይልቅ የእግዚአብሔር ድካም ይበረታል ብሎ የእግዚአብሔር ቃል ይናገራል እግዚአብሔር አምላካችን የተባረከ ይሁን ባለፈው ጊዜ ታስታውሱ እንደሆነ ምን ተነጋገርን አንደኛ ቆሮንቶስን መጽሐፍ ስናጠና በተለይ ከቁጥር 4 ጀምሮ እስከ ቁጥር 16 ባለው ሐዋርያው ጳውሎስ የቤተ ክርስቲያኒቱ በጎ መልካም ጎን አንስቶ ወይም ደግሞ ቤተክርስቲያኒቱ ውስጥ ያለውን በጎ ነገር አንስቶ ከዛ በኋላ ወደ ቤተክርስቲያኒቱ ዋና ችግር እንደገባ ተነጋገረ የቤተክርስቲያኒቱ ዋና ችግር ምንድን ነበረ ስንነጋገር ሲላችኋል ሁለት ዋና ችግሮች ነበሯቸው አንዱ ቁጥር 10 እና 11 ላይ ባለፈው ስናጠና ምንድን የተባባልነው በመካከላቸው ክርክር ነበረ እረስ ከፍተኛ የሆነ እርስ በርሳቸው ይጨቃጨቁ ነበር እንደውም አንዳንድ ሰዎች ሲናገሩ ጠረጴዛ እየደበደቡ ነበር የሚጨቃጨቁት እርስ በርሳቸው ስም ይጠፋፉ ነበር አንዱ ለአንዱ መልካም ነገር አያወራም ነበር እና ከፍተኛ ችግር ላይ ነበሩ ተባባለ ሁለተኛው ችግራቸው ከቄሎዌ ቤተሰብ ነው የሰማሁት ነው የሚላቸው ሐዋርያው ጳውሎስ በመካከላቸው መለያየት ነበር መከፋፈል ነበር ፓርቲ ስፒሪት ነበር
አንጃ ነበራቸው እርስ በርሳቸው ተከፋፍለው ምን ይላሉ አንደኛው እኔ ያጵሎስ ነኝ ይላል አንደኛው እኔ የጳውሎስ ነኝ ይላል ሌላው ደግሞ እኔ የኬፋ ነኝ ይላል ሌላው ደግሞ እኔ የክርስቶስ ነኝ ብለው ይላሉ እና የክርስቶስ ነኝ የሚሉት አባባላቸው መልካም ጥሩ ነው ግን ውስጡ ምን አለበት ፕራይድ አለበት ከሌሎቹና የተሻለን ነው ነንና እንደውም አንዳንዶቹ ወጣ ብለው ነው ማገልገል የሚባል ማስፈልገን ሆኖ ወደ ማለት ያሉ ናቸው ስለዚህ ሁሉ ተቦዳድ ነው ነበር ተባባል ነው መፈክር ነበር ያዙት እና እንደውም እንደመፈክር ለጥፈው በወረቀት ያዙ ያዙ አላቀም አልኳችሁ ትዚላችኋል እና እርስ በርሳቸው ችግር ውስጥ ገብተው ነበር ያንን ኬዝ አንስቶ ይገስጻቸዋል ባለፈው ስናጠናት ሲላችሁ ነው እና ክርስቶስ ለመሆኑ ተከፍሎ በጳውሎስ ስም ተጠምቃቸው እያለ ገሰጻቸው ትዘላቸው እሱን አጥምተን የተለያየ ነው እንዳስተማሪ ትንሽ ወደ ኋላ ልሰዳቸው ብዬ ነው ያንተን ተነጋግረን ነበር የተለያየ ነው ታዲያ ይሄ ከምን ችግር መጣ ይሄ የሚታየው ሲምተም ነው ህመም አለ ማለት ነው ውስጥ ህይወታቸው ውስጥ ቤተክርስቲያን ውስጥ ህመም አለ ማለት ነው እና ወደዚህ ችግር ውስጥ የመጡት ለምንድን ነው የሚጨቃጨቁ ለምንድን ነው የሚከፋፈሉት በፍልስፍና ነው ብያቸዋለሁ በአስተሳሰብ ነው ብያቸዋለሁ ለምንድን ነው በአገልጋዮቻቸው ዙሪያ የተቦዳደሩት አገልጋዮቻቸው ላይ የተንጠለጠሉት ለምንድን ነው ሁለት መሰረታዊ ችግሮች ናቸው ብያቸዋለሁ ዛሬ አንዱ ይጀምራል የመጀመሪያው የዳኑበት ወንጌል የተረፉበት ከእግዚአብሔር ጋር የታረቁበት ወንጌል አልገባቸውም የወንጌል መልእክቱ ከዚህ የተነሳ ወገኖቼ ሆይ ነው እዚህ ችግር ውስጥ የገቡት ስለዚህ ሰው ሙጃሌ ሲይዘው ምን መደረግ አለበት መሰላችሁ ከስር መነቀልና መውጣት አለበት ሰንኮፋ አይደል ስለዚህ ሐዋርያው ጳውሎስ መልካም ነገራቸውን ካነሳ በኋላ ከገሰጻቸው በኋላ ሩቱን ሪል ኬዝ ውስጥ ያለው ችግር አሁን አውጥቶ ማስተማር ጀመረ እግዚአብሔር የተባረከ እሱ ነው ፈውስ የሚያመጣው እሱ ነው ነገሩን የሚያረክሰው የሚያርቀው አያችሁ ስለዚህ የመጀመሪያው የዳኑበት ወንጌል ወደ ጌታ የመጡበት ወንጌል ምን ይመስላል እንዴት ነው ወደ ጌታ የመጡት እሱ ካለመረዳት የተነሳ ነው ብዙ በፍልስፍና ብዙ በሰዎች ጥበብ በሰዎች ዕውቀት በሰዎች አነጋገር ችሎታ የተወሰዱት ሁለተኛው አገልጋይ ማለት ምን ማለት ነው ከምዕራፍ 3 እና ምዕራፍ 4 ላይ ነው እንደሰው በተለይ ይሄ የዳኑበት ወንጌል ያልተረዱበት ምክንያት የሚናገረው አሁን ከቁጥር 18 ጀምሮ ምዕራፍ 2 ሙሉ እስከ ቁጥር 16 ድረስ ምዕራፋን ከቁጥር 18 ጀምሮ እስከ ምዕራፍ 2 ሙሉ እስከ 16 ስለ ዳኑበት ወንጌል ነው የሚነግራቸው ምንነት በሁለተኛ ደረጃ አገልጋይ ማለት ምን ማለት ነው አገልግሎትስ ማለት ምን ማለት ነው የሚለው ምዕራፍ 3 እና ምዕራፍ 4 ላይ ያነሳላቸው እሱን ነው የምንመለከት እሺ ወደ ክፍሉ ሰዳችሁ እግዚአብሔር የተባረክ ይሁን ምዕራፍ 1 ቁጥር 17 ላይ የሚል ሁላችን ክርስቶስ የላከን ወንጌልን እንድሰብክ እንጂ እንዳጠምቅ አይደለም ይላል ሐዋርያው ጳውሎስ የክርስቶስ መስቀል ከንቱ እንዳይሆን በሰዎች ንግግር ጥበብ ምን አላልኩ አልመጣሁም ብሎ ይላቸው የተላኩት እኮ ወንጌልን እንድሰብክ ነው ብሎ ይላል በነገራችን ላይ ቁጥር 17 እና ቁጥር 18 ወደ ዋናው ትምህርቱ ለመግባት መንደርደሪያ ወይም እንደ ኢንትሮዳክሽን ነው የሚጠቀሙ እየተንደረደረ ነው ሐዋርያው ጳውሎስ አሁን እየሮጠ ነው ወደ ዋናው ትምህርቱ ሊገባ እኔ እኮ ወንጌል እንዲሰብክ በክርስቶስ የተላኩት ይላቸዋል ወንጌል ማለት ምን ማለት ነው ወንጌል ማለት እህቶቼና ወንድሞቼ ጌታችን ኢየሱስ ክርስቶስ ከሰማይ ሰው ሆኖ ወደዚህ ምድር መጥቶ ተገለጠ ለሰው ልጆች ለመሞት ኃጢአታቸው ለመሸከም ከዛ በሶስተኛው ቀን ተነሳ ማለት ነው ወንጌል ወንጌል ማለት ኢየሱስ ሰው ሆኖ እዚህ ምድር መጣ አምላክ ሰው ሆነ ለሰው ልጆች ኃጢአት ሞተ በሶስተኛው ቀን ተነሳ ነው ወንጌል ወንጌል መገለጥ ነው ወንጌል በክርስቶስ ማንነት ላይ የተመሰረተ ነው ወይም እንደ ሮሜ ምዕራፍ 1 አባባል ወንጌል ክርስቶስ ራሱ መገለጥ ነው እግዚአብሔር የተባረከ ይሁን እና ሐዋርያው ጳውሎስ እዚህ ቦታ ላይ የተላኩት እኮ ይላቸዋል ቁጥር 17 ላይ ክርስቶስ
كريستوس يلاكن ونجيل بسبك جين داتم كايد اللم يا كريستوس مسكال كمتون دايهور بسوش نقول قرطرب المتاهم إلى الجوال سلازي ما تعود هنين ونجيل هنين مقالت اندنا قرنا ونجي بولتين يا رجا ينقل بسو ينقل قرطرب المتاهم بلو إلى انجي ما تعودني يسو ينقل قرطرب لانا سايد اللم بلو إلى الجوال كذي بغالا የእግዚአብሔር ጥበብንና የሰውን ጥበብ እያወዳደረ እያነሳሰረ ነው ያው ፖሊስ ከዚህ በኋላ የሚያነሳ እነዚህ ሰዎች ግራቸው አንደኛው የሰው ጥበብ የሰው መረዳት ባገልጋዮቻቸው ዕውቀት ባገልጋዮቻቸው ተመክተው ወይም ደግሞ በፍልስፍና በዙሪያቸው ባለው በሰው መረዳት ተመክተው አይደል የሚመላለሱት እስካሁን ሐዋርያው ጳውሎስ ከዚህ በኋላ የሰዎች መረዳት የሰዎች ዕውቀት የሰዎች የመጨረሻ የዕውቀታቸው የፍልስፍናቸው ጥግና የእግዚአብሔር ዕውቀት የእግዚአብሔር ጥበብ ምን እንደሚመስል ሁለቱን ያወዳደራል። ስለዚህ እዚህ ጋር ምን የሚለው ቃል ቁጥር 17 ላይ ሄዱልኝ በሰዎች የንግግር ጥበብ አሰብክም ብሎ ያለው ኖት ሶፊያ ሎጎስ ነው የሚለው በግሪክ ምን ማለት ነው ይሄ የሰው የረቀቀ ጥበብ የሰው ችሎታ የሰው ሪዝኒንግ የሰው አመክንዮ የሚባለው ማለት ነው በአማርኛ እሱ ለመስበክ አልመጣው የሂዩማን ዶክትሪን ይሰብክ አልመጣው ነው የሚላቸው የመጣሁት መገለጥ ይዤ ነው ክርስቶስ ይዤ ነው ብሎ ይላቸዋል ከዛ ቁጥር 18 ላይ ተመልከቱ የመስቀሉ ቃል ለሚጠፉት ሞኝነት ይላል ቃል የሚለው ሎጎስ የመስቀሉ ቃል ይላል ሎጎስ ማለት የቱሉን ታካላችሁ የቅዱሳት መጽሐፍ እውነት ማለት የቅዱሳት መጽሐፍ እንዳለ የእግዚአብሔር ቃል ባለፈው አንስቼላችኋለሁ ብዙ ጊዜኛ ሎጎስና ሬማ ብለን የእግዚአብሔርን ቃል እንከፋፍላለን ትክክል ነው ሎጎስ እንዳለ የእግዚአብሔር ቃል እጃችን ላይ ያለ የእግዚአብሔር ቃል ነው ሙሉ የእግዚአብሔር ቃል ነው ሬማ ደግሞ እግዚአብሔር ለኛ ለግላችን ሲሰጠን ነው እንደዛ ማለት ግን ሬማ ላይ ብቻ ተንጠልጥለን ሎጎስ መጣል አንችልም የሕያው የእግዚአብሔር ቃል ስለሆነ እንደው ከዚህ በፊት ስላችኋል ሳነሳላችሁ ኢየሱስ ክርስቶስ ሰይጣን በፈተነው ጊዜ ተብሎ ተጽፏል ብሎ ያለው ሎጎስ እናነሳለን ስለዚህ የእግዚአብሔርን ቃል የቅዱሳት መጽሐፍትን እውነት መጣላንችል ማቃለላንችል ገብቷቸዋል ኢየሱስ ክርስቶስ አንዴ ኤሞስ መንገድ ላይ ትዚላቸዋል ያን ደቀመዛሙት ሁለቱ ደቀመዛሙት አግኝቷቸው መንገድ ላይ ሲሄዱ በጣም ተክዘው በጣም አዝነው ይበጀናል ብለን እኮ ተስፋ አርገነው ነበር ሞተቁ አልነበርክም እንዴ አንተ የነበረው ትዚላቸዋል እኔ ነኝ ማለት አይችልም እንዴ ጌታ አብሯቸው ወክ ያረክ ይችላል ግን ምን ይል ነበር ይላል ቅዱሳት መጽሐፍትን ይጠቅስላቸው ነበር ይላል ኢየሱስ ክርስቶስ እንኳን በቅዱሳት መጽሐፍት ላይ በጣም ይደገፍ ነበር ራሱ እኮ ያው እኮ እኔ ነኝ ይሄው ያው ነኝ አላላቸው ግን ቅዱሳት መጽሐፍትን ያነሳላቸው ነበር እግዚአብሔር የተባረከው ስለዚህ የእግዚአብሔር ቃል ለኛ የተሰጠ ሕያው የሆነ ቃል የእግዚአብሔር ቃል የሚለው ሕያው የሚሰራ በሁለት ወገን ከሳለ ስለታም ሲልክ የተሳለ ነው ስሜትን ቅልጥምን ጅመትን ሐሳብን ሙስኪለ ይወጋልና አብርሃም ራፋራተ ሎጎስ ነው የሚለው እግዚአብሔር ቃል የእግዚአብሔር ቃል ወገኖች ሆይ ሁለንተናው ለኛ የተሰጠን ነው ስለዚህ እዚህ ጋር የመስቀሉ ቃል ማለት ጌታ ኢየሱስ ክርስቶስ በመስቀል ላይ ያደረገው ነገር በሙሉ ማለት አይደል በሙሉ ማለት መስቀል ላይ የከፈለው እዚህ ምድር የመጣበት መገለጡ በአጠቃላይ ጌታ መስቀል ላይ የሰራውን ማለት የመስቀሉ ቃል ለሚጠፉ ሰዎች ምንድነው ይላል ሞኝነት ነው ይላል ምን ማለት ነው ታካላችሁ ሞኝነት ማለት ሲተረጉሙ በጣም ይገርማል stupid silly በጣም በቀን የሚያስቅ በቀን የሚያስቅ ተራ simple ነገር ማለት ለሚጠፉ ሰዎች የመስቀሉ ቃል እንደዚህ ነው ለነሱ የሚያስቅ ቀልድ ነው ለነሱ ለምን ነው እንዲሆነው እውነት ስላልሆነ አይደለም የፖዚሽናቸውን ተመልከቱ ያሉበትን ቦታ ተመልከቱ ምኖች ናቸው ለሚጠፉት አይደል የሚለው ቁጥር 18 እና የመስቀሉ ቃል ለሚጠፉት ምንድን ነው ሞኝነት ነው ይላል የሚጠፉ ስለሆኑ ነው ወደ ገሃነም የሚሄዱ ስለሆኑ ነው እግዚአብሔር የማያውቃቸው ስለሆኑ ነው
لنسو هي مسكال كان مونينت مياسك نو دو لان دان دو شلا جيتا سنقراتشو لسو قواتشو بيشنان لم يميتا فوسلو كذا سؤال لنالا من دينوكين لنالا من دينوكين يكزابي حيلوين دماميت نو دمان عندك زي دماميت هاي شالو ولذي وده فيستو لهو ستالا كبابي سوي جيجي دماميت كابا نغران لنا دماميت كربو كبرو دنجاو سيفنكا كربت هاي شالو كابا دهي لوي دماميت هاي يمسكنو قا وغنو چه هوي سووش سينكا چه ميدنو كولا يكزيابي حيلو نو بلو يلاجو لما امنو محابر سبقن قلد نو يلاجو يكزيابي ريتا بازكي هو وغنو چه هوي كذي بوحالا انكي هاري و باولوس انديت ايه يمسكنو قا انديت ايه يكزيابي طبب كسو طبب كسو فلسفنا كسو مردات كسو كفتن يا وكاد لازم يتكمل بلو كم يسرو وكاد النيت ندم يبلت مصر جورج يسطاج وده أمست مصر جورج سطاج زاري يشال لون النار قال وقالوا شيء هو تملكته إني هاي دان لو كذب في تذكر يا شوالو سو يمسك لك على تنقلو تحل دان على التلفون منو ما تكمل أسفل جنبك منو عينة يركك تناقاري بالتامات وسو عيدنم يسوس بالفو عند ودم يمسكر يقول لي اللي بين مينا كونا تشاور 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 سفر وسط عالس وسي مسكر ما تو كلتنا ودنيا وشا لاني بفصل لي نكرني على الفلك المال لبو يالو اتنشنو يالو ودنيا يلينوان اني بفصل زور ولا يما الفلك المال اني كن انتي نكرني الفلك يالا اندمن بصم موضع كذا كيدا بوالا مسكرول اود ودنيا يمن اختار اني تشاور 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 علي دمال እኔ መጥቼ ዳንኩኝ ሷልደነ ሰውን የሚያድነው የመስቀሉ ቃል ነው ኢየሱስ ወንጌል ነው ኢየሱስ ሰው ሆኖ ሲምድር መጥቷል ለኃጢአት በመስቀል ላይ ሞተል ይወዳል በሶስተኛው ቀን ተነሳ በአብ ክብር አላው ይመጣል ብላችሁ ሰውን ነግራችሁ ካሾፈባችሁ አይደለም በቃ ሌላ ጊዜ ነገር አትጨ ምንም ክሬቲቭ መሆን አያስፈልግም creative more adam so ምንም ማይነት የሰው ዕቀት ምንም ማይነት የሰው ፍልስፍና የፈለገ መረዳ ሰው ያድነው ሊለውጣው አይችልም የመስቀል ቃል ያድነና ሊለውጣና ለስሱን ሰምተናል ለዳ ከዳን በኋላ ኮ ተለወጥ ጄን ራዲካል የሆነ ለውጥ ተለወጥ እግዚአብሔር ይባርክ ይሁን እሺ ታዲያ ከዚህ በኋላ ሐዋርያው ጳውሎስ እንዴት ይሄ የእግዚአብሔር ጥበብ የእግዚአብሔር ይሄ መንገድ ይሄ መንገድ እግዚአብሔር ጥበብ ነው ይሄ ከሰው ጥበብ እንደሚበልጥ እግዚአብሔር ሐዋርያው ጳውሎስ ማስረጃዎች ይሰጣል የተወሰኑት እንደምንመለከት እሺ የመጀመሪያው የሰው ጥበብ ጊዜያዊ ነው እንደ ርችት ፏ ብሎ ቢታይ ነው የእግዚአብሔር ጥበብ ግን ዘላለማዊ ነው ተሻጋሪ ነው አዳኝ ነው መጀመሪያ እንዲህ ነው የሚላቸው ሐዋርያው ጳውሎስ አንደኛ ተመልከቱ ቁጥር 19 ላይ እንግዲህ እንደ ተብሎ ተጽፏልና እንደ ተብሎ ተጽፏል አሁን የእግዚአብሔር ጥበብ ከሰው ጥበብ እንደሚበልጥ ሰው ላይ ቆ እንዳይደገፉ ማለት ፍልስፍና ላይ እንዳይደገፉ ነው ገብቷቸው እንዴት እንደሚበልጥ ማስረጃ ሲሰጣቸው ቁጥር 19 እንዲህ ተብሎ ተጽፏል ይላቸው ምን ተብሎ ጥበበኛ የጠቢብን ጥበብ ምን ላለ አጠፋለሁ ያቆጭንም ቀጥ ምን አረጋለሁ ከንቱ አደርጋለሁ ጠቢቤታ ሊቅሴት አለ የዘመኑ ፍልስፍናይት አለ እግዚአብሔር ያለም ጥበብ ሙኝነት አላደረገው ምን ብሎ ይናገራል የት ነው የተጻፈው ይቀ እንዴ ተብሎ ተጽፏል ካለ ቅዱሳት መጽሐፍትስ ነው ማለት ነው ያለው የት ነው ያለው ቦታ አውጥተን ማየት አለበት ኢሳይያስ 29 ቁጥር 13 ኢሳይያስ 29 ቁጥር 13 እቺ ፑልፒት አጭር ስለሆነች ማቴሪያል ይይዛል ቻልኩ ቀንሳሉ ከዚህ በኋላ ማቴሪያል ኦኬ ኢሳይያስ ምዕራፍ 29 ይቀርታ ምዕራፍ 29 ቁጥር 14 ኢሳይያስ ምዕራፍ 29 ቁጥር 14 እ የተጻፈው ኢሳይያስ ምዕራፍ 29 ቁጥር 14 ላይ ላውጣና ላንብብላችሁ
إسحاق سنتال قاچو حازدلي كتر أسرارات عندي أبتر نمبرو عند زيلا كتر أسرارات تلهي من إلا سنزي يين إن هزب بدك لاي دنكن نغر أدرغالو داقمن يا أسكر موالو يتبع من يوش تبع يتبع يأستوى جمستوى يبنى لنا أغنى جود إسائياس مرافاستي كتراسوات هندي تبرو تسفوان يالو إهنن كاوستون هاريو بورس إجزابي إهنن مجي نيتناكرو لمان نيتناكرو إهنن إهنن نيتناكرو إجزابي أنن يانكس ونتن يانكس مرافاستي من تلاي لالو تاريكنا تسيلا جوان سن تاريك لانسان لاجو كيزي أجنن منتك أمندنش أسو تاريك إسكي اللوكوس بنا بربز زمان اسكي اللوكوس بنا بربز زمان سنا كريم منتا سنا كريم من دم التايو ينور زون يسرائيل من منجز عشان نفونا بر نا بزونا قسطاتنا عشان نفونا بر بطعم تالك نوكوس بطعم تورن يا نوكوس منتو يوسالي من كبابا بزاقي زي نوكوس ينبرو هسكياس هسكياس دمون دم التايو كزابيرين ميفرا بطعم كزابيرين يميو تسونا أنا زوريان كبابات زوريان كبابات أنا مني لا تشوال هزبون إنه ببرايس قام قام ثاري كوني داشتان أبو أباك ببرايس قام قام تناعر بريلا قام قام تناعر بلوسيوت ده أنا كو نقصو يلا كني كو لأن أنت بتشا مسألة جوندي زي كتر لا يكو قامو كو ميسا موتين مكو بتأم كبار كان يتناعر ما يهون نعر من نارك أسأي يا في نكير نورو يتناعر هيدا تكفرس تملك نا سناكري بكفتن يوني تازات البت من عالو هزبون مسلم اجزابيهر يادين انيال بله بفزو ما تاسب يسرائيل مهام ييودا سووچوي ازكياس آتالاچو اي شنگلاچو اسي تملكتو اجزابيهر يادين اچوا اجزابيهر يتادگا اچوا برو اي آتالاچو استيو أباتينا إلي يادرك نوم استيو يتن يو هزب نو يتن يو هزب أمالك تنو كرجي عملتو كجي عملتو إلو كنس جاكتو ستو بلو ياسفر عبرتو نبال اس كياس كا عرميوكا كا بوليتك نوچوكا تسف سبو من عدرك لمن دنو وها ميهد الله چوكا يوشالي موتو سلس يوها ومنش من ندفن بابا يوهم من تدفع من دعوتا كذا أسكي أسس بوكا نغكرا درقى يمان نكا كا نغك كنبي لان أيضو أجو هالاج تواقو هالاج كنيا دارا يالو كنسو غاري با يكالي ملتال هالاج بنقرا چلا هي كالا ديس كدال لهم بني كدال لهم مال اكزابيري تبارك كنيا دارا يالو كالو كالو يبلتال ينيا أبلاك ونتا ينيا أبلاك نو جنسو أمالك تغن أغاني توش ناچو يحسف ناچو نا اسكي أسن دزاني هالاج كنيا دارا يالو كان نسو قالوا يبنت الله عايزوا أتشبرو سيانك أكا يهز بولو بتبرت عطا إلا قل سناك يمنتو يسيطان ما سرع النزان ما سفر رسولون كفتن يازان جاسك لباتو فرونا إزكياز لبسون كدونو يتي قبو مكنس يقبو تستاو سانجو لبدا بيو مويز وكزيابير هو يبرو يتشو يزاك زي كزيابير بيسا يسبو كل منتا من عالو عندن يا السنو من دزيانو سناك يمنتو دنكيليتو يسيو ليش سكاب هالج على الأرض نازارا كمي بال أملاك يعمل كنبر إذا نازارا كمي بال أملاك يعمل لك تعود بيتوش تجبتو يغزا لجوجو متى ولا تجوجو سمعتوا بجوارو سلم ماس في الجميع لنا يغزا لجوجو متى قدم تيلا أقرب ما تشوف قدم تيلا كذا وهذا عندنا يوم يجوا من علينا نجسر ولو يجزاك سلسي اكزامي هي يمي قرم عشو نقر اسرائيل اللي تنية تعدقات براسو هاي براسو برتا براسو تلوتا اين ناوم ستي قمتوت يساو مكر يساو طبب يساو قد اين يادك اجنا اجنا اين بيور ميراك بيور سلسي هارا باولوس من الان اسائياس اهازاي قدر اثرات انتاكسو يا هلو تيينت يا هلو بكا هوي هوي يا هلو بكا غرغر يا هلو مكر يا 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 اسكياس بالا سلطانوچ سيكريت سيرفيسو بروت ارميو بروت كاناتو بروت من ياهل اندميمكاكرو اسو يا هلو نغر كنتو هنا باندي باندي كنتو هنا باندي ليت سلازي اغزابير من معناتو نو يني طبب زلالماوي نو اداي نو
የሰጠው ግን ከንቱ ነው ማለት ነው። እግዚአብሔር ይባርክ። ቀጥሎስ ምን እንደሚለው ዛሬ አንደኛ ቆሮንቶስ ላይ ሚት ቀጥሎ ምን እንደሚለው ነው ይው ተመልከቱ ምን እንደሚለው የጥበኞች ከዛ በኋላ ቀጥሎ ቁጥር 20 ላይ ጠቢብ የታለ አይደል? ለብቻው እንደው ሶስት ጥያቄዎች ነው የሚጠይቀው። ጠቢብ የታለ? ቀጥሎ ቁጥር 20 ላይ አገኛችሁት? ከዛስ ሊቅስ የታለ? ሶስተኛ የዘመኑ ፍልስፍና የታለ ይላል። ጠቢብ የታለ የሚለው ከኢሳይያስ 33 ላይ የተወሰደ ነው። በነገራችን ላይ እግዚአብሔር በብዙ ቦታዎች ለሰው ቅን የምትመስል መንገድ አለች ፍጻሜዋ ግን ሞት ነው ይላል። ሰው ተስፋ የሌለው በቂ ቀን የሌለው እግዚአብሔር ጋር ለመድረስ ራሱን ለማዳን እንደሆነ መጽሐፍ ቅዱስ በብዙ መልኩ ይናገራል። እንደውም ያዕቆብ ላይ ስለ ጥበብ ሲናገር የላይኛይቱ ጥበብና ምድራዊ ጥበብ የሰው ጥበብ የአጋንንት ጥበብ ሁሉ ይላል ይናገራል። ይህንንም የምትመለከቱት ጠቢብ የት አለ የሚለው የምትመለከቱት ኢሳይያስ 33 ላይ ነው። ይህንንም ቃል የወሰደው ልክ ከዚሁ ከሰናክሬም ሀሳብ ጋር ግን የማንን ነው የሚያመለክተው መሰላችሁ? የሰናክሬምን ጠቢባን ነው የሚያመለክተው። በዛ ጊዜ የሰናክሬም ጦር ሲመጣ ጠቢባን አብሮ ይመጣሉ። የሚመጡት ለምንድን ነው? ምርኮ የተማረከው ምርኮ ለመመዝገብ ነው፣ ለመጽሐፍ ነው አብሮ የሚመጡት። እነሱ የት አሉ ማለት ነው ይሄ ቃል አንደኛ ቆሮንቶስ ላይ ያለ አገርማችሁ የታሉ እነሱ? ያንንም መመዝገብ ይችላል። የተማረከው ምርኮ ከእስራኤል ወሰ ይችላል። አልቻሉም፣ የተሸነፉ እንደውም እነሱም የሉ ብሎ ይናገራል። እግዚአብሔር የተባረከ ይሁን። ከጥሎ ደግሞ ሊቅስ የታለ ይላል። ይሄን ደግሞ መታገኙት ከቅዱሳት መጽሐፍት ነው የወሰደው። ይሄንን ሐዋርያው ጳውሎስ እንዳትረሱ እንዳትረሱ እንዳልኳችሁ እነዚህ ነገሮች ከቅዱሳት መጽሐፍት የወሰደው ብያችኋለሁ። ያኛው ኢሳይያስ 33 ቁጥር 18 ነው ብያችኋለሁ። ይሄ ሊቅ ደግሞ የሚለው ስለ ግብጽ የተነገረ መልእክት ነው። ኢሳይያስ 19 ላይ ታገኙታላችሁ። ኢሳይያስ 19 ላይ ታገኙታላችሁ። ይሄ ጠቢብ የታለ የሚለው ይቅርታ፣ ጠቢብ የታለ የሚለው አገለባብጨዋለሁ። ጠቢብ የታለ የሚለው የግብፃውያንን ነው። ግብፃውያን እግዚአብሔር ኢሳያስ 19 ላይ ታገኙታላችሁ፣ ጣዖት ያመልኩ ነበረ፣ እግዚአብሔርን ንቀው ነበረ። ስለዚህ እግዚአብሔር ምን አለ? ከተማችሁን እቀጣለሁ፣ ምድራችሁን በራብ እመታለሁ። የዛ ጊዜ ጠቢቦቻችሁ የታሉ? አዋቂዎቻችሁ የታሉ? የአማልክቶቻችሁ ካህናት የታሉ? ሊደርሷችሁ ሊያተርፏችሁ አይችሉም የሚል ቃል ነው የምታገኙት ኢሳይያስ 19 ላይ። ከዛ ነው የወሰደው። ከዛ በመቀጠል ደግሞ ሊቅስ የታለ የሚለው ቅድም ያልኳችሁ እነዚህ ለሰናክሬም የሚመዘግቡትን ሰናክሬም ሲያሸንፍ ምርኮን የሚመዘግቡትን ምርኮን ዶክመንት የሚያደርጉትን ለመጥቀስ ፈልጎ ነው ያ ክፍል የሚናገረው። እሱ የምታገኙት እንዳልኳችሁ ኢሳይያስ 33 ላይ ነው። ኢሳይያስ 33 ቁጥር 17 ገደማ ነው፣ 18 ላይ ታገኙታላችሁ። ከዛ በመቀጠል ሐዋርያው ጳውሎስ የዘመኑስ ፍልስፍና የት አለ ብሎ ይላል። ሶስተኛው አለ ይሄ መጽሐፍ ቅዱስ ውስጥ የለም የዘመኑ ፍልስፍና የት አለ የሚለው። ሐዋርያው ጳውሎስ ከዛ ዘመን የወሰደው ነው ሶስተኛው ጥያቄ ብሎ ይናገራል። ከዛ በኋላ ሐዋርያው ጳውሎስ ሲጠቀልለው ምን ያለ? እግዚአብሔር የዓለምን ጥበብ ሞኝነት አላደረገው ምን ብሎ ይጠይቃል። አድርጎታል። ጥበባቸው ችሎታቸው ምን አደረገው? አያድንም፣ ውጤት አያመጣም፣ ምንም ቢመካከሩ አይደርሱም፣ አያተርፉም፣ ሞኝ አደረገው፣ ስንፍና አደረገው ምክራቸው ናቸው። ስለዚህ የእግዚአብሔር ምክር ነው የሚበልጠው፣ የእግዚአብሔር ሀሳብ ነው የሚበልጠው። የእግዚአብሔር ሀሳብ ዘላለማዊ ነው፣ አዳኝ ነው፣ መፍትሄ ያለው ሰው ጊዜያዊ ነው የሚላቸው የመጀመሪያው። የእግዚአብሔርን
مكر يكزابير فقط كفار قولهم يا سايا جيبا جمعهم ولدن يوم ولدن يوم ازيك فلسطنة من ناقران اكزابير كاكزابير طلبية تنسى عالم بغزة طلبوا اكزابير الموق سلمي سانات بس بكات مونينات يميان متوني عدزة يكزابير بقو فقط ممرو هون مال ولدن يوم يكزابير طلب حايل عالو لو تقامت عال يا دينال نميلاتش تمركتو من نميلاتشو الناتنا كاكزابير طلب يتنسى عالم بغزة طلبوا اكزابير موكسلة تسانات من مالن اتيجي للمالت عالم كفتن يأوك اتشلو تابين ورات عالم بأوك اتوا بچلو توا بمان النتوا يمتك اوك اتبين ورات اكزابير ما اوك اتيجي دن النتلا مدرس اتيجي حيوات ملوت اتيجي إن هي وتن ترانسفورم مارك أتجيل منا إلى عالم بتبابوا إخزابير ماركس نتسانات بس وقت مونين اللي هم يعملون تنازل يخزابير بقول فكان هو مال سلاز إخزابير من على ذكر بتعامل مجرمه بس وقت مونين نت سبكت يميله وتو ما مسكر بتشاسه هو بكرسات مسافت ونت بكتوسات مسافة كونتنت بكتوسات مسافة حصة بونجيل حصة سووج انديدن بزي مونينة ايه مونينة نواز نسب بزا سووج انديدن وسن مالك زيابير إلا ايه وايل اكزيابير كانو ميل تمن كتو مونينة يم يامروتو نادزل اكزيابير بكو فكار بونا اكزيابير فكار منونا بك بزي موني بمي مسلونا كتو سووج اندى مالك فكار بونا بزي منجد اكزيابير فكار بزي منجد خونا إلا جن من ميلوتن نميلو يم يا موتن كسو ملاش تبقى على ما من علب ريسبوند ما رجع علب سلازي لو تم يا مت أو بعد سو يا مت أو يسوني وتم مينا كاو يسوم كتموني نتنا هو يكرسات مس عاف هو نتنا هو نميلو سلازي وقنا وشي سولاي أتيت تكفو نو تمرتو كاو تمرتو من متى تكفو تنقل على أنا وانجيل أنا عندنا كيزه كان عن السؤال لسه عندي ماتش نارق ولا الأودينس عندي ماتش نارق ولا لما أتركت لما ركس وجه ما كنت أتشين ولا سو كان السؤال بفضل مي فلقة ما كان السؤال سوون عيلو بتم ما بين بنا هنيتا بنا أنت هنيتا بس بكت موني الناس لا يسوع كريستوس لا سوى سيمبلي تناقرات يا كالله وتأجوا بيرد أتلف أتلكم أيزوات ونجيل هنا نمي أستمر آمين سو سو عجلت المونجيل سو يلبت المونجيل سلازي بكلمة بأمنة لسو تناغلو يكزابير فكعب بسوكت مونينا سو جديدو انديانونو لمي دنو تيا بكلمة لباتشو نو سنتكو ميغو لباتشو نو ميغو ترانسفورم نو ميارا غاجو لتنيو أصاب يكزابير تبب حيلا لو كسوت ما بيلك يلوك أتوشي نون دموشي هنن لبلن لو يكبا مكياتو منما وغنو شي أوكات دسيا سينا أتراكت يا لك بنقر أتشي لاي دننة إكزابير لممسل بان لو كاتن ناطبا بنو جي وكاتن ناطبا بن إكزابير أسفلق ميار قوات شوانا بتلا أي بوتا أوكات بابي أسفلق لتلا أي نقر When it comes to سوّج جديد لو سوّج ترانسفورم من اللي هو ولا جيت عندي ما تو أي سرعة ميال قاتل زابيري مسك كذا بما كنت الهاري أو بقولوس الميانة سو من دينو بنا قرأت شيء لا قرأ من قديم ما سات مفلقة وكل مكنت له لعنة سؤاله كذا بما كنت الهاري أو بقولوس من دينو ميانة سو بسوستني عند رجع But I'm simple now, ونجيل. Simple شنو هو؟ لما من but I'm كبار نو إلى نا. But I'm كبار نو. إن complicated أتربط. سلزي simple نو ونجيل. إن لكذي تنسى بزوج لما من يكبر ده شوال إلى نا. نا تناوس. يوم كتر من إلى. ما شيء إلى. كذا بما كتر. كتراس رولت. حاولت له. ما شيء أيه تامرة ملك كتني فلقاني. የግሪክ ሰዎች ጥበብን ይሻሉ እኛ ግን የተሰቀለው ክርስቶስን እንሰብካለን
ይህም ለአይሁድም መሰናክል ለአሕዛብም ደግሞ ሞኝነት ነው አይደል? እግዚአብሔር ለጠራቸው ግን አይሁድም ሆነ ግሪክ ክርስቶስ የእግዚአብሔር ኃይል የእግዚአብሔር ጥበብ ነው። ምክንያቱም ከሰው ጥበብ ይልቅ የእግዚአብሔር ሞኝነት ይበልጣል፣ ከሰው ብርታት ይልቅ የእግዚአብሔር ድካም ይበረታል ብሎ ይናገራል። ሁለት ሰዎችን ያነሳል። አንደኛ አይሁድ፣ አይሁድ ምን ይሻሉ? ምልክት ምን ማለት ነው? ወገኖቼ አይሁዳውያን ተመልከቱ፣ ኢየሱስ ክርስቶስ በቂ ምልክት ሰጥቷቸዋል? አልሰጣቸው? ሰጥቷቸዋል። በቂ የምልክት ችግር የማስረጃ ችግር የለባቸው። ችግሩ ምንድን ነው? አንድ ጊዜ በጣም አስተዋዮች እንድንሆን እግዚአብሔር ይርዳል። ይህን አንሳና በኋላ ልንሳላቸዋል። አይሁዳውያን ችግራቸው ሲያዩት የሚሞት ንጉሥ እሞታለሁኝ አላቸው። እነሱ የሚያውቁት የአብርሃም ተስፋ፣ የዳዊት ተስፋ፣ የሙሴ ተስፋ፣ የሚጠብቁት መሲህ እነሱ በጣም በከፍተኛ ሁኔታ የእስራኤልን ተሐድሶ የሚያመጣ እንደውም በዛ ዘመን በጣም በተደጋጋሚ በባርነት በችግር ነው ያለፉት። በስቃይ ሮማውያን ይገዟቸው ነበር። ያለ ሲመጣ መሲሁ ከፍተኛ የሆነ ደስታ ነው የተሰማቸው። ከነዚህ ህዝቦች ነፃ ያወጣናል፣ ኢየሩሳሌምን ከፍ ያደርጋታል። ሐዋርያት ሁሉ እንደዛ ነበሩ። እሱ ግን እሞታለሁ ብሎ ሲላቸው በጣም ነው የደነገጡ። ለዚህ ነው የገደሉት፣ ለዚህ ነው ብዙዎቹ የሸሹት። ስለዚህ አይሁዳውያን በፍጹም የምልክት ችግር የለባቸው። እሞታለሁ ሲላቸው ተስፋ የቆረጡ። እኔ ዛሬ የምፈራው በጣም ፈራው ነገር አንድ ጊዜ ቤተክርስቲያን ውስጥ ምን እንደገጠመኝ ልንገራችሁ። ሊትራሊ እግዚአብሔር የተናገረኝ ቤተክርስቲያን ውስጥ ስናገለግል ብዙ ዓመት አገልግያለሁ እንዳልኳቸው፣ ወደ 23 ዓመት አገልግያለሁ ፉልታይም እና አንድ ጊዜ ቤተክርስቲያን ውስጥ ወጣቶች ምን ቤተክርስቲያን ውስጥ ምንም ነገር አይሆንም፣ ታምራትና ድንቅ አይሆንም እና ብለው በቃ እና በቃ ወረፉ። ከባድ ነው እንዳገልግያት እና እግዚአብሔር ፊት ደግሞ እግዚአብሔር ሆይ ምንና ኬት እናምጣው? ብንጸልይ እድሜ ልካችንን በመጸለይ ቢሆን ኖሮ የት በደረስኩኝ ነው ብላችሁ ብንጸልይ እግዚአብሔር እንደምንፈልገው አያደርግም። ውስጣችን ረሃብ አለ። እንደገና ደግሞ እንዳልኳችሁ ከፍተኛ የሆነ ጄኒው ዲማንድ አለ። ይሄኛውን ዲማንድ ልንገራችሁ። ከዛ በኋላ እንደዚህ አይነት ነገር ስሰማ በጣም አዘንኩና ታችሁን በቃ ጾም ጸሎት መያዝ አለብኝ ሁለት ቀን ይዤ እግዚአብሔርን ለምንድን ነው ህይወታችንን እድሜያችንን ዘመናችንን ሰጥተን ብዬ የመጀመሪያው ቀን ምሳ ሰዓት ላይ እግዚአብሔር ፊት ነው የምነግራቸው። ምን እንዳለ ጌታ ታውቃላችሁ? የመጀመሪያው ቀን ገና ምሳ ሰዓት ላይ ሁለት ቀን በፈዛዥ ጾም ጸሎት ይዛለሁ ብዬ ተንበርክኬ ምን እንዳለ ታውቃላችሁ? ክፉና አመንዝራ ትውልድ ምልክትን ይሻላል። ፒሪድ በቃ ጾም ጸሎቱን ተውኩት። በልቼ ወደ ስራ ይገባል። ዩኖዋይ እንደዚህ ብላችሁ ዋይ ምልክትን የምንሻው ለምንድን ነው? ድንቅና ታምራትን የምንሻው ለምንድን ነው? ሪሊ ከእግዚአብሔር መንግስት ቅናት አኳያ ነው? ከወንጌል አኳያ ነው? ከእግዚአብሔር ክብር አኳያ ነው? ወይስ ከራሳችን ኒድ ፍላጎት ዲዛይር ኢጎ የተነሳ? የእስራኤል ልጆች ችግራቸው ነበር። እና የምንፈልገው እግዚአብሔርን ለምንድን ነው? ቤተክርስቲያን ውስጥ ዋይ ለቤተ ክርስቲያናችን ድምቀት ነው? እግዚአብሔር በእኛ እንዲጠቀምና እንድንከብር ነው? ወይስ ለእግዚአብሔር መንግስት ነው? ብንፈቀፍቀው አንዳንዴ ልባችን እንደማናውቀው ታውቃላችሁ? የራሳችን እንኳ ልብ አናውቀው እንደፈጣ ብንፈቀፍቀው ለምንድን ነው የምንፈልገው? ይሲ እግዚአብሔር ለመንግስቱ ነው ድንቅና ታምራት የሚሰጠው፣ ለሌላ መንፈስ አይደለም። ስለዚህ አይሁድ ተሰናቀ አይተው ቢደረግም እኮ አያምኑ ከወቶቼና ወንድሞች ቢደረጉም አይሰጡም። እግዚአብሔር ለምንድን ነው ድንቅና ታምራት የሚያደርገው? ቤተ ክርስቲያን እግዚአብሔር በመካከሏ እንዳለ እንድታምንና እንድትፈራ እንድትከብር ነው። ሰዎች እንዲድኑ ነው። ግን ብዙ ነገር ነው ዛሬ የምንፈልገው ከዚያ አኳያ እንደ እግዚአብሔር ቃል ያልሆነ ማለት። የግሪክ ሰዎች ደግሞ ጥበብን ነው የሚፈልጉት። ይሄ እግዚአብሔር የሚባል የእነሱ ፍልስፍና ልንገራቸው። የግሪክ ሰዎች እግዚአብሔር በጣም ሊታይ በማይችል ቦታ የሚኖር ከሰው ጋር የማይገናኝ በጣም ድንቅ ልዩ የሆነ አምላክ
يتدبك غريكوش بفلسفنا يتدبك أنا قلنا ميفلوك يتسبك يلين لسونا إلى أداء ديسنا قلنا ميفلوك فلاسفو تشاتو أداء ديسنا قلنا ديامة الله جلو ميفلوك ينسو زيابير ابن الزينو إيه زيابير سهونو متانيا مكاك سغالبسو أدر لا تتاكين موتا بلن بسغلاتو مساكيان مونينت كده من داروكوش مونينت يميلوكا سيلي هولا فوش مالت ستوبيد مالت يسكو باتو مالت يجري سوش لمن الناس كبه من نمشت ان ياغل يتسكروا ما نسب كالنا كريستوس نال اكزيابير يتبارك يقول يقول لا جو اياتو سو سو شتا لوكي بفسو ما شتم سو سو تاكالاتو زاري بطان بيتكسيانن يقودات يالو نجم دون تاكالاتو حسدن ياتم رتوش ناجم تمرتوش ناچو አልኳችሁ ለምንም ታካላችሁ አሮ ጴጥሮስና ጳውሎስ ሲናገሩ ንግግሮቻቸው በጣም ታላቅ ናቸው ይላል ሐዋርያው ጳውሎስን ማንንም ሰው አይሰማው ሐስተኛ ሐዋርያት ሐስተኛ አስተማሪዎች ባሉበት ለምን እነዚህ ዝናብ የሌለባቸው ደመናዎች ይላል ምን ማለት ነው ደመና ሲመጣ ዝናብ ማለት ተጠብቁት ታላላቅ ስለሆነ ንግግራቸው በጣም በነሱ ዕቀት ፍልስፍና ችሮታ የተሞላ ስለሆነ ሰው ይማረካል ብዙዎች ተከታዮች አሏት ስለዚህ አይለውጥም ህይወትን ያ አይለውጥ በአብዛኛው ያሰት ትምርት ውስጥ የሄዱ ሰዎች ምን አይነት ባህሪ እንዳላቸው ልንገራችሁ ቲቪተኞች ነው የሚሆኑት ደፋሮች ነው የሚሆኑት ሴሰኞች ነው የሚሆኑት ሚስቶቻቸው ለሚፈቱ ነው የሚሆኑት በአብዛኛው ለምን የጥበብ ቃል የሰው ፍልስፍና ሰውን አይለውጠው አይለውጠው አንድ ጊዜ ነን ዲኖሚኔሽን የሚባል ሙቭመንት ተነሳ ኢትዮጵያ ውስጥ ያለ ከፍተኛ ሙቭመንት ነበር እና ቤተክርስቲያን ሁሉ የመጡ አጥቢያ ቤተክርስቲያናት የመጡ መበጥበጡ ሁሉ ጀመሩ ዲኖሚኔሽን አያስፈልግም ኳያራ አያስፈልግም እንደዚህ ስርዓት ነው እናንተ ነው ምናምን ብለው ጠጋብላችሁ ሲሰማቸው መገለጣቸው ዕቀታቸው ንግግራቸው ታላላቅ ነው ታላላቅ ማንንም ሰው አይሰማም ብዙ ወጣት ጌታን እፈልጋለሁ የሚል ብዙ ሰው ነው የተወሰደ ንሱ ይመስላል ትልልቅ ንግግር አትራክቲቭ ነው ግን ህይወታቸው ጠጋብላችሁ ስታዩ ብዙዎቹ ከጌታ ቤት የሉ ነው የሉ ወገኖቼ ሆይ ታላላቅ ንግግር አይወሰድን የሰው ፍልስፍና አይወሰድን ወንጌል አይቀየር ሰብዩ ተመልከቱ ከዛ አላም እንደሚላሳላችሁ ይሁ መቼ ማይታምራይ መልከት ይፈልጋል የግሪክ ሰዎች ጥበብን ይሻሉ እኛ ግን የተሰቀለው ክርስቶስና እንሰብካለ ይላል እግዚአብሔር ይመስገን በቃ ምን ማለት የተሰቀለው ክርስቶስ ኢየሱስ ክርስቶስ ወደዚህ ምድር ማንነቱ አምላክ ሰው ሆነ ለኃጢአት ሞተ ተደጋግመን ደጋግመን ደጋግመን እሱ እንሰብካለን እሱ ነው ሰው የሚለውጠው በቃ የእግዚአብሔር ኃይል ስለሆነ ተመልከቱ እንዲህ ይላል ከዛ ቀጥሎ ለአሕዛብ ደግሞ ከዛ ምን ይላል እኛ ግን የተሰቀለው ክርስቶስን እንሰብካለን ይህም ለአይሁድ መሰናክል አይደል ምክንያቱም ጌታ ሞታለሁ ሲላቸው በቃ ተሰናከሉ ብዙዎቹ ለአሕዛብ ደግሞ ምንድን ነው ሞኝነት ነው ቀደም እንደተነጋገረ እግዚአብሔር ለጠራቸው ግን ኃይሉም ሆኑ የግሪክ ሰዎች የእግዚአብሔር ኃይል የእግዚአብሔር ጥበብ ነው ማ የእግዚአብሔር ኃይልና የእግዚአብሔር ጥበብ ማን ነው ታካላችሁ ክርስቶስ የመስቀሉ ቃል ኢየሱስ ሞቶላል ይወዳል ኢየሱስ ኢየሱስ ስንል የእግዚአብሔር ኃይል እሱ ነው የእግዚአብሔር ጥበብ እሱ ነው ቤተክርስቲያን የምትንጠለጠለው እሱ ላይ መሆን አለባት እሱ ትንሽ ከሆነባት ችግር ላይ ትችላለች ፋውንዴሽናሊ ይሄ እውነት የቤተክርስቲያን እውነት ነው ወጥቶ ይችላል እግዚአብሔር ይባረክ ምክንያቱም ይላል ቁጥር 20 ምክንያቱም ከሰው ጥበብ ይልቅ የእግዚአብሔር ሞኝነት ምን ይላል ይበልጣል ከሰው ብርታት ይልቅ የእግዚአብሔር ድካም ይበረታል እግዚአብሔር ድካም ነው ማለት ነው አይደለም እግዚአብሔር አይደክም ከሰው አንግል ነው እግዚአብሔር ትንሽ ሲምፕል የሚላት ዕውቀቱ ከሰው ከፍተኛ ዕውቀት ከሰው ከፍተኛ ጥበብ ምን ትላለች ትሻላለች ማለት እንጂ እግዚአብሔር ደካማ ነው ማለት አይደለም እግዚአብሔር የተመሰገነ ይሁን
زاري لما جارش عملنا نساو كذا قطر هاسي تسلاي من إلا وإنه موجوي يما جارش عملنا نساو يجي تاتك التاو جراسا جاو أتراكتيفا دلوم نومي لنا من مالات الدول تقال إنهم نيد كتبال يجي تاتك التاو جنو يميسو وين اللوم إنهم بسوس بسو يتا بسو متتماما بسو طبق بسو عيالات متتماما لكونا اندوم لنقراجو اندوم دانا سو تكيت لهم فانا بتاقي مباجو بسو ستاندر نوتاري ايوان نيو نير اللوم اللي يكزيار الكال تمر كتو كتراسس واندو موچو بتتراجو بيزي من دانا براجو ستي اسمو من مالات نوتاقالاج جيتا ساقين ناجو اسي زورو زورو بلاجو چاجو ستي انا برو تنساوش استي ايو من دانا براجو بلونامي عرض كزاز يوستيم غون ولا غون يوستيم ولازم ولازم بلاجو يوستيم بلاجو بيت كريستيان هزوا راسوا بزو يبوالا لا نسالاچوا تملكوت من دم يجي تا تكتاوچ اي ماركو باچو لعالم مي ماركو ادلو باچو تملكوت من دم اسو بسو مسفرت بسو مسفرت نو هيك كنا انت بزوچو اواقي على براچو مال عندنا من على براچو አዋቂ አልነበራችሁ ሁለተኛ ብዙዎቻችሁ ሃያላን አልነበራችሁ ማለት ሁለተኛ ሶስተኛ ብዙዎቻችሁ ከትልቅ ቤተሰብ አልተወለዳችሁ አትርሱ ይሄን ዞር ብላችሁ እስቲ ይላችኋል ካሽመረዳን ጊዜ ሲሰብክ ሰምቼው ስንድን አለ በደርግ ጊዜ ስንድን አብዛኛዎቻችን ቤተክርስቲያን ውስጥ ያሉት ድሆች ነበሩ ከዛ ጌታን ካገኘን በኋላ እግዚአብሔር አሳደገ ባረከና ብዙዎቻችንን ሰው አረገና ብዙዎቻችን መኪና እንኳን ያለው በቁጥር ነበራል ወገኖቼ ከዛ በኋላ እግዚአብሔር ህዝብ እግዚአብሔርና ታካላችሁ የእግዚአብሔር ተመልከቱ ሲቦታ ምን ማለት ነው እነዚህ ተጠበኞች ማለት ማለት ማን ነበራችሁ ምን ማለት አዋቂዎች ማለት ነው አልነበራችሁ በፍልስፍና ማለት ነው በዛ ዘመን አንነበራችሁ ነው ይላችሁ ሃያላን አንነበራችሁ ማለት ማለት በአለም ዙሪያ ተጽዕኖ የምታመጡ ፖለቲሽያ ዝነኞች ሯጮች ወይ ሚሊየነሮች አንነበር አሁን ብዙ ጊዜ ቤተክርስቲያን ውስጥ ታዋቂ ዝነኛ ፖለቲከኞች ቢመጡ በቃ ቤተክርስቲያን ውስጥ ብዙ ህዝብ ይመጣል ነው አለ ምናስብ አይመጣም ቢመጣም ሰው የለወጠው ነው ቢመጣም ለእግዚአብሔር መንግስት አይጠቅም እህቶቼ ነው ከሰው ላይ አይናችንን እንድናነሳ ነው እግዚአብሔር ይተባረክ ይሁንና ታካላችሁ የኢትዮጵያ ቤተክርስቲያን አንዱ ስለተጣው ምንድነው ታካላችሁ ፖለቲከኞች ሲመጡ መጥተዋል ፖለቲከኞች ዘፋኞች መጥተዋል ወደ ጌታ ደቀ መዝሙር አናረጋቸው እንደማንኛውም አባል መጥተው ልክ እንደኛ ጌታን በትክክል ተረድተው እንዲያድጉ አንረዳቸው ባንዴ ወይ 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 ብለ ወደፊት ለምን ተጽኖ ስላላቸው ፓወርፉል ስለሆነ አይሰራም እንደ እግዚአብሔር ለምን በኋላ ላይ አነሳላቸው በሰው እንዳንመካከ በእንደለም መንገድ እግዚአብሔር ወንጌልን አይሰብክ ሰውን እንድናወጣ እግዚአብሔር ይርዳን ከወንጌል አሜን ሐዋርያቱ ላይ ተንጠለጠሉት ለዚህ ነው የቆሮንቶስ ቤተክርስቲያን የአጵሎስ ነው የኬፋ ነው በአትራክት እኮ አልባቸው ሰውን በፍጹም አትተማመኑት ነው እግዚአብሔር ቃል ይመስለናል እኛው ታላላ ፌመስ ሰዎች ወደ ቤተክርስቲያን ቢመጡ ወገኖች ይሆን ሰው ቢሞላ ወደ ቤተክርስቲያን ይመጣ ይመስላል እንደዚህ አይነት ነገር የለም እግዚአብሔር ቤት ውስጥ ሶስተኛ ከትልቅ ቤተሰብ አልተወለዳችሁ ማለት ነገስታትና ታቃላችሁ ሮሜ ላይ የእግዚአብሔር ቃልና ተን ሐዋርያ ሥራ ላይ የዳኑ ባለጠቆች ነበሩ የዳኑ ከሮም ቤተሰቦች ከነ ቄሳር ቤተሰቦች የዳኑ ነበሩ ሐዋርያ ጳውሎስ ይናገር ግን ጥቂቶች ነበሩ በነገራችን ላይ ይሄንስ እግዚአብሔር ከእውቀት ጋር ከተሰጠን ሀብት ብልጥግና ጋር ከምናገኘው ሀብት ሙሉ ጋር እግዚአብሔር ተቃጥላለው ማለት አይደለም በዚህ እንዳትረዱ ወንጌልን በተመለከተ ሰው ለመለወጥ ሰው ለማዳን በፍጹ የሰው እጅ የለበትም ነው ትምርቱ ግን ስማል እግዚአብሔር ይረዳና አሜን እና ዛሬ ቤተክርስቲያኖች በጣም ታላላቅ ሰዎችን በተለይ ፖለቲከኞችን በመሳብ ብዙ ምዕመን ማፍራት የምንችል ይመስላል አይደለም አይደለም እንደሱ እንዳታስብ ከነገስታትም ዘር አልነበራችሁ ይላል አይሉም የእግዚአብሔር ቃል ይላል እዚህ ውስጥ ስለዚህ የእግዚአብሔር ተከት
ይሄን ስናገር ሌላ ልትከምላችሁ ሰሞኑን ቆይቷል ከወር በፊት አንድ ቃለ መጠይቅ ይደረግ ነበር ኢትዮጵያ ውስጥ በነበረው ባለው ነገር ቃለ መጠይቅ ሲጠየቅ ጋዜጠኛዋ በጨዋ መልክ ነው የጠየቀችው በጨዋ መልክ እና ምን አለች እምናየው ህዝብ ስናየው ብዙ በድህነት ያለ ብዙ ያልተማረ ህዝብ ነው የሚመስለው አለች እና ይሄ ምንድነው ብላ ጠየቀችው ልጁ ምን አለ እንደዚህ አለ አይ በቤተክርስቲያንም ታሪክ የክርስቶስ ቤተክርስቲያን ከድህነት መጣ ነው ዓለምን ያሸነፈችው አለ ታውቃላችሁ የሮም ማህበረሰብ ጫፍ ላይ የወጣው የእግዚአብሔር መንግስት ከድህነት በአብዛኛው የመጀመሪያው ሴንቸሪ አማኞች ስሌቮች ነበሩ ባሪያዎች ናቸው የጌታ ተከታዮች ነበሩት ለምንድን ነው እግዚአብሔር ይህንን ያደረገው ታውቃላችሁ ቀጥሎም እንደሚናገር ስለዚህ ምን እያለ ነው የጌታ ተከታዮች እንኳን አትራክቲቭ አይደሉም ነው የሚላቸው ከዛ ምን ይላል ተመልከቱ ነገር ግን እግዚአብሔር የጥበበኞችን ነገር ግን እግዚአብሔር ጥበበኞችን ያሳፍር ዘንድ የዓለም ሞኝ ነገር ምን አለ ይላል መረጣይ የእግዚአብሔር ብርቶችን ያሳፍር ዘንድ የዓለምን ደካማ ነገር መረጠ በቃ እግዚአብሔር መንገድ ለምን ነው እንዲያደርገው ይሁ ተመልከቱ መረጠ ከዛ እግዚአብሔር የተከበረው እንደሌለ ለማድረግ በዚህ ዓለም ዝቅ ያለውና የተናቀው ነገር ቦታም ያልተሰጠው ነገር ምን አለ መረጠ ይላል ይኸውም ማንም ሰው በእርሱ ፊት እንዳይመካ ነው እዚህ ላይ ነው እኮ ለምንድን ነው የሚያደርገው ፐርፐስሊ ነው ማንም እንዳይመካ ነው ወይ የሚመካ ማለት በማይመካ በእግዚአብሔር ይመካ እግዚአብሔር የተባረከ ይሁን እህቶቼና ወንድሞቼ ሰው ከሸተተ ከመድረክ ላይ መስቀል ኢየሱስ ከጠፋ ሰው የሚከበር ከሆነ በጣም አደገኛ ያልተለወጠ ሰው ነው የሚበዛው ቤተክርስቲያን ውስጥ አንድ ሰው ሰክሮ መንገድ ላይ ሙዲን የሚተች ምዕመን አገኘውና አየኸው ያንተ ኮንቨርት አለው አየኸው ሰክሮ ሲንገዳገድ አለው ልክ ነህ አለው ሂ ኢዝ ማይ ኮንቨርት አለው የጌታ ኮንቨርት ቢሆን ኖሮ እንዲያውድም ነበር አለው ቤተክርስቲያን ውስጥ ፍሬ ማናፈራው ንጹህ ወንጌል ስለማይሰበክ ንጹህ ወንጌል ካልተሰበከ ሰው አይለወጥም ከዳነም በኋላ ለምንድን ነው በአንደርግራውንድ ውስጥ ልክ ነው አሁንም እግዚአብሔር በመካከላችን ሰርቶ እያደገ ነው የእግዚአብሔር ጄኒ ስራ ለምንድን ነው ግን ኃይለኛ የሆነ መሰረታዊ ስራ የተሰራው ወንጌል ስለሚሰበክ ነው በአንደርግራውንድ ውስጥ ኢየሱስን መተማመን አለብን አሜን አይናችን ከሰብአዊ ፍጡር ለማ የሚመካ በእግዚአብሔር ይመካ ነው እግዚአብሔር የተባረከ የሰው ጥበብና የእግዚአብሔር ጥበብ ነው ኮምፔር የተደረገው እስካሁን ያየናቸው አራቱ ነው ያየናቸው የሚቀጥለው ሳምንት እንጨምራለን ስለዚህ እህቶቼና ወንድሞቼ ወንጌል ለመስበክ ነው የላከኝ እንጂ የሰው ጥበብን እንድናገር አይደለም ያለው ሐዋርያው ጳውሎስ ለዚህ ነው ስለዚህ የቆሮስ ቤተክርስቲያን አያችሁ የዳኑበት ወንጌል አላስተዋሩም አላልኳችሁ የዳኑት የመሰላቸው በማን ነው በነ ጳውሎስ በነ አጵሎስ የዳኑ መስሏቸዋል የዳኑት በመስቀሉ ቃል በወንጌል ነው የዳኑ ሲምፕል በሆነ መልእክቱ ሲምፕል ነው የሮምንና የግሪክ ሰዎች የመስቀሉ ቃል ለነሱ ነው ሞኝነት ሊታመን አልቻለም ኢየሱስ ክርስቶስ በመስቀል ላይ ሞቶ አድኗ ሞኝነት ነው በጣም ሲምፕል በጣም ትንሽ ነገር እኛ ግን ይህ ቃል አዳነን ስሙ የተባረከ እንጸልይ አምላካችን እግዚአብሔር ሆይ ስለ ያው ቃል ታላቁ ስም የተባረከ ይሁን አባት ሆይ በመስቀሉ ቃል ነው አንተ ያዳንከ በኢየሱስ ክርስቶስ ማንነት ወደዚህ ምድር ስለመጣ አምላክ ሰው ሆነ አቤቱ በመስቀል ላይ ስለ ኃጢአታችን ሞተ በሶስተኛው ቀን ተነሳ በዚህ እውነት ነው ያዳንከ ይሄ እውነት ነው የለወጠ ማንነት ነው ትራንስፎርም ያደረገን ይሄ ጌታ ሆይ ለብዙዎች ሞኝነት ነው ለአይሁድ መሰናክል አምላካችን እግዚአብሔር ሆይ ስለ አዳንከን ተባረክ
ዛሬ ማንንም እንዳንታመን ማንንም እንዳንከተል በማንንም የሚያባብል ቃል እንዳንወሰድ እግዚአብሔር ሆይ ከቅዱሳት መጻሕፍት እውነት ውጪ የሆኑ ታላላቅ ንግግሮች እንዳይማርኩ እግዚአብሔር ሆይ ኢየሱስ ኢየሱስ የሚሸቱነት ብቻ እንድንከተል ጸጋ አብዛል ለዚህ ጸጋ ቃልና ለመንፈስ ራሳችንን ሰጠን በጌታችን በኢየሱስ ክርስቶስ ስም ጸለይን አሜን።